በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሕዝብ ግንኙነት መምሪያ አዘጋጅነት ኦርቶዶክሳዊ ብዙኃን መገናኛ ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚል መሪ ቃል በተደረገው ስልጠና ውይይትና የምክክር መርሃ ግብር በተሳተፍን የቤተክርስቲያን ልጆች የቀረበ የአቋም መግለጫ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዓን አበው ሊቃነ ጳጳሳት፣ እኛ በማህበራዊ ሚዲያ በተለያየ መንገድ ሀሳባችንን በመግለጽና አዎንታዊ መረጃዎችን በመስጠት የእናታችን የቅድስት ቤተ ክርስቲያንን መንፈሳዊ አገልግሎት ለማገዝ የምንሰራ የቤተ ክርስቲያን ልጆች ቅድስት ቤተ ክርስቲያናችን ያቀረበችልንን ጥሪ በመቀበል ሚያዝያ 5 እና 6 ቀን 2016 ዓመተ ምህረት ኦርቶዶክሳውያን ብዙኃን መገናኛ ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚል መሪ ቃል የተዘጋጀልንን የስልጠናና የምክክር የውይይት መርሃ ግብር በመሳተፋችን እጅግ ታላቅ ደስታ ተሰምቶናል። በስልጠናው ላይ የስልጠና ጽሑፎችን በማቅረብ ግንዛቤን የሰጡን የቤተክርስቲያናችን ምሁራንም ያቀረቡትን ጥናታዊ ጽሑፍ ማህበራዊ ሚዲያን በተመለከተ በቂ ግንዛቤን የሰጠን ከመሆኑም በላይ ቤተክርስቲያናችን እንዲህ ያሉ ምሁራን ያላት መሆኑንም አስገንዝቦናል። ያለንበት ወቅት ቤተክርስቲያናችን በተለያዩ ውስጣዊም ሆነ ውጫዊ ፈተናዎች የተናወጠችበት ከመሆኑም ባሻገር የእነዚህ ፈተናዎች በግዙፉ ከሚነሱባቸው መስኮች አንዱ የማህበራዊ ሚዲያው ዘርፍ መሆኑን በጽኑ ተረድተናል። እናት ቤተክርስቲያናችን በዚህ መንገድ እየተፈተነች መሆኑን የተገነዘበው የቤተክርስቲያናችን ሕዝብ ግንኙነት መምሪያ የሀገሩን ሰርዶ በሀገሩ በሬ እንደሚባለው በማህበራዊ ሚዲያ በኩል የሚከሰቱ ፈተናዎችን መከላከል የሚቻለው በዘርፉ ባሉ የቤተ ክርስቲያናችን ልጆች መሆኑን ተገንዝቦ ከቤተ ክርስቲያናችን ጎን ቆመን ፈተናዎችን በጋራ መከላከል እንድንችል የተደረገልንን የልጅነት ጥሪ በደስታ ተቀብለናል። ስለሆነም ለሁለት ቀናት የተሰጠንን ስልጠና መነሻ ማድረግ ባከናወንነው የቡድን ውይይት የሚከተሉትን የአብሮነት የልጅነት ጥያቄ የቤተ ክርስቲያናችን ርዕሰ አበው በሆኑት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት እና በብፁዓን አበው ሊቃነ ጳጳሳት ፊት በመቅረብ የቤተ ክርስቲያናችንን መንፈሳዊ አስተዳደራዊና ማህበራዊ አገልግሎት ለማገዝ በልጅነት የሚቻለንን ሁሉ ለማድረግ እንደሚከተለው ቃል እንገባለን። እኛ በማህበራዊ ሚዲያ የቤተ ክርስቲያንን መልካም ገጽታ ለመገንባት ጎጂ ተግባራት የሚወገዱበትን መረጃ ለማህበረሰብ የምናደርስ የቤተ ክርስቲያን ልጆች፣ አንደኛ በተደረገው የስልጠና የውይይትና የምክክር መርሃ ግብር ደስተኞች በመሆናችን የቤተ ክርስቲያናችንን መዋቅር ጠብቀን ከቤተ ክርስቲያናችን የሕዝብ ግንኙነት መምሪያ ጋር በጋራ ለመስራት የምንችልበትን አስፈላጊው መደላድል እንዲፈጠርልን በልጅነት እንጠይቃለን። ሁለተኛ ቤተ ክርስቲያናችን ለማህበረሰብም ሆነ ለምእመናን አስፈላጊውን መረጃ በወቅቱ ማድረስ የምችልበት አሰራር እንዲጠናከር እንጠይቃለን። ሶስተኛ በቤተ ክርስቲያን ስም የሚወጡ የሐሰት መረጃዎችን እየተከታተለ የሚያጋልጥ አሰራር እንዲኖር እንጠይቃለን። አራተኛ የቤተ ክርስቲያን ልጆች በሚዲያ አምባሳደርነት ተካተው ቤተ ክርስቲያናችንን በማህበራዊ ሚዲያው ዘርፍ እንዲያግዙ የሚያደርግ አሰራር እንዲዘረጋ እንጠይቃለን። አምስተኛ የቤተ ክርስቲያን ልጆች እንደሆኑ በሚገልጹ የማህበራዊ ሚዲያ አንቂዎች የሐሰት አስተምህሮ እንዲሁም በተለያዩ ክብረ በዓላት ላይ የቀጥታ ስርጭት የሚያስተላልፉ አካላት ከቤተ ክርስቲያናችን ቀኖናና ነባር ባህለ ሃይማኖት ጋር የሚጋጩ ተግባራትን እየፈጸሙ በመሆናቸው ምክንያት የስርዓተ ቤተ ክርስቲያን አጠባበቅ ላይ ከፍተኛ ክፍተቶችን እየፈጠሩ በመሆኑ ሚዲያን በተመለከተ ጠንካራ ሕግ እንዲወጣ እንጠይቃለን። ስድስተኛ በማህበራዊ ሚዲያ አጠቃቀማችን ላይ ክፍተቶች እየተፈጠረ ያለው ከግንዛቤ ማነስ በመሆኑ እንዲህ ያሉ የስልጠናና የውይይት የምክክር መድረኮች
ተደጋግመው ይዘጋጁልን ዘንድ እንጠይቃለን። ወደፊት በሚዘጋጁ ተመሳሳይ መርሃግብሮች ላይም ከኛ ጋር በንቃት የሚሳተፉ የቤተክርስቲያን ልጆችን ለእናት ቤተክርስቲያናችን ድምጽ ይሆኑ ዘንድ ወደ መርሃግብሩ ለመጋበዝ ቃል እንገባለን። ሰባተኛ፣ ከግል ዝንባሌ፣ ከወገንተኝነት፣ ከጥቅመኝነት፣ ከዘርና ከዝምድና አስተሳሰብ ነፃ በሆነ መንገድ ቤተክርስቲያናችንን በዘርፉ ለማገልገል ቃል እንገባለን። ስምንተኛ፣ የሚዲያ የሥነ ምግባር ሕግጋትን ክብረ ክህነትን ባከበረ መንገድ መረጃዎችን ለማስተላለፍ ቃል እንገባለን። ዘጠነኛ፣ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች መሆናችንን የሚገልጹ አርአያዎችን በመያዝና ሊቃውንተ ቤተክርስቲያንን በመረጃ ምንጭነት በመጠቀም መረጃዎችን ለማስተላለፍ ቃል እንገባለን። አስረኛ፣ የቤተክርስቲያናችንን አበው ሊቃውንት፣ ሊቃውንትና ንዋያተ ቅድሳት በምንጠራበት ወቅት ቤተክርስቲያናችን የምትጠቀምባቸውን ቀኖናዊ ስያሜዎች ብቻ በመጠቀም ለመጥራት ቃል እንገባለን። ይህንንም የገባነውን ቃል ለመጠበቅ እንድንችል የብፁዕ ወቅዱስ አባታችንና የብፁዓን አበው ሊቃነ ጳጳሳት አባቶቻችን ጸሎት ትርዳን። ሚያዝያ 7 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ። ወስብሐት ለእግዚአብሔር።